ይህ ኩራዝ እንግሊሽ ነው። እንኳን ወደ ኩራዝ እንግሊሽ በሰላም መጣችሁ። ዛሬም ጠቃሚ የሆነ ቪዲዮ ይዘን መተናል። ምናየው የተለያዩ የሰውነት ክፍሎችን ነው የሚሆነው። Different parts of body parts. በጣም ጠቃሚ እንደሚሆን ተስፋ አደርጋለሁ። የሌለ የሰውነት ክፍል የለም ማለት ይቻላል። ያልተነካ የሰውነት ክፍል የለም። ያልተዳሰሰ የሰውነት ክፍል የለም። ምናልባት እዚህ ጋር አልተነካም እዚህ ጋር አልተዳሰሰም የምትሉ ከሆነ በሚቀጥለው ቪዲዮ መዳሰስ ሞክራለሁ። ኮሜንት ላይ አስቀምጡልኝ። ምን ጀምረው ደግሞ ከጭንቅላት ነው። ሄድ ጭንቅላት ሄድ ጭንቅላት face feet face feet forehead ግንባር forehead ግንባር eyebrow ቅንድብ eyebrow ቅንድብ eye عين eye عين nose አፍንጫ nose አፍንጫ nostril የአፍንጫ ቀዳዳ nostril የአፍንጫ ቀዳዳ cheek ጉንጭ cheek ጉንጭ mouse አፍ mouse አፍ lip ከንፈር lip ከንፈር chin አገጭ አገጩን አወለኩት የሚለውን በእንግሊዘኛ ብሉ። ባታወልቁም ወርዱን ስለምፈልገው ኮሜንት ላይ አስቀምጡልኝ። chin አገጭ neck አንገት neck አንገት jaw መንጋጋ ወይም መንጋጭላ መንጋጭላውን አልሁት የሚለውንም በእንግሊዘኛ ኮሜንት ላይ አስቀምጡልኝ። jaw መንጋጋ ወይ መንጋጭላ ear ጆሮ ear ጆሮ ear loop ማለት ደግሞ የጆሮ ሚንጠለጠለው part ድሮ ተበስቶ ጉትቻ የሚደረግበት part ማለት ነው። eyelash ሽፋሽፍት ያይን eyelash ሽፋሽፍት eyelid የአይን ቆብ eyelid የአይን ቆብ hair ጸጉር hair ጸጉር እዚህ ጋር ደግሞ shoulder እናያለን። shoulder shoulder ትከሻ shoulder ትከሻ breast ጡት breast ጡት navel እምብርት navel እምብርት hip ዳሌ hip ዳሌ groin ንፍፊት ነው ሌላ ነገር አይደለም። groin ንፍፊት groin ንፍፊት thigh ታፋ thigh ታፋ knee ጉልበት knee ጉልበት leg እግር ከዚህ እስከዚህ ያለው leg እግር foot ይሄኛው part ነው። foot እግር foot እግር heel ተረከዝ heel ተረከዝ ankle ቁርጭምጭሚት ankle ቁርጭምጭሚት toe የግር ጣቶች ነው የግር ጣት ነው። toes ሲሆን ደግሞ የግር ጣቶች ነው የሚሆነው። የእጅ ሲሆን fingers ነው የግር ሲሆን toe ነው የሚሆነው። instep ማለት ደግሞ ምጽዋት ማለት ነው ስንረግጥ በውስጥ በኩል ያለው part ማለት ቅንፉ part። calf ማለት ደግሞ የዚህ የታችኛው የእግራችን part የኋላኛው በኩል ያለው ጡንቻ ነገሩ ማለት ነው። ከፊት ደግሞ ያለው ይሄኛው ከፊት ያለው part shin ነው የሚባለው። shin shin በእንግሊዘኛ በአማርኛ ምን እንደሆነ አላውቀውም። shin
ይሄ ካፍ የሚለውንም በአማርኛ ምን እንደሆነ ማግኘት ማልቻልኩም አላውቀውም። እነዚህ ሁለቱ ከመላቃቸው ውስጥ ይጠቀሳሉ። ከዛ እጅ ላይ ስንመለስ finger ጣቶች finger ጣት hand እጅ forearm ከክንዳችን ከክርናችን ወደ መዳፋችን ያለው ፓርት ነው። አርም ማለት ክንድ አጠቃላይ እዚህ ጋር ያለው ነው። ዌስት ደግሞ ቺቧይ መላም ወገቧ ቺቧይ የሚባለው ፓርት ማለት ነው። ዌስት ወገብ። አርም ፒት ማለት ብብት ማለት ነው። ቼስት ማለት ደረት ነው። ቼስት ደረት ኒፕል የጡት ጫፍ ሪስት ማለት የእጅ አንጓ ሲጋ አንድ ኤልቦ ማለት ደግሞ ይሄ ክርን የሚባለው ነው። የእጃችን የሚታጠፈው ፓርት ክርን ኤልቦ። Summary of what we have already seen. We're going to go through all of these parts what we have seen. እንጀምራለን። Abdomen, hood. Abdomen, ወይም stomach ይባላል, hood. Ankle, ቁርጭምጭሚት. Arm, ክንድ. Armpit, ብብት. Back, ጀርባ. Buttock, መቀመጫ ቂጥ. ካፍ የግራችን ከጉልበታችን በታች ያለው ከኋላ በኩል ያለው ጡንቻው ነገር. ቺክ ጉንጭ ቼስት ደረት ቺን አገጭ ear jaw earloop የጆሮ የሚንጠለጠለው ፓርት ክፍል elbow ክርን eye eyebrow ቅንድብ eyelash ሽፋሽፍት የአይን ጸጉር eyelid የአይን ሽፋን የአይን ቆብ ይባላል። face feet foot እግር forearm ክንድ forehead ግንባር groin ንፍፊት hair ጸጉር hand itch head ጭንቅላት heel ተረከዝ hip ዳሌ instep ምጽዋት jaw መንጋጋ knee ጉልበት leg እግር leap ከንፈር mouth አፍ navel እምብርት neck አንገት palm መዳፍ nose አፍንጫ nostril የአፍንጫ ቀዳዳ ሽን የግራችን ከጉልበታችን በታች ያለው ከፊት ያለው አጥንቱ ፓርት shoulder ትከሻ thigh ተፋ thumb አውራጣት toenail የእግር ጣቶች ጥፍር የእግር ጣቶች ጥፍር toes የእግር ጣቶች
Toes, yegir tatoch. West, shint, weim wegab. West, shint, weim wegab. Wrist, yech angwa. Wrist, yech angwa. Thank you for watching. Thank you for watching, guys. I hope you have enjoyed the video, and I hope you have learned a lot of new important body parts, names of new important body parts. ከተመ እንግዲህ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ አድርጉ፣ ሼር አድርጉ። ናልባት እናንተም ባይጠቅም ሌሎች ከዚህ ቪዲዮ ሊጠቀሙ ይችላሉ። ያወቁትን ማሳወቅ መልካምነት ነው ይባላል። ስለዚህ ሼር ማድረጉን እንዳትረሱ። ሌላ ቪዲዮ ሰራ እንዳይመልጣችሁ ሰብስክራይብ አድርጉ። የቤል ምልክቷን የደወል ምልክቷንም ክሊክ አድርጉ ኖቲፊኬሽን እንድታገኙ። በያላችሁበት ሰላማችሁ ይብዛልኝ። ደህና ሁኑ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ማ